ሀረሪ ሙዚቃ ራሱን የቻለ መዋቅር ያለው እና የራሱ የሆነ ስልተ ምት ያለው የሙዚቃ አይነት ነው። አሁን የሀረሪ ሙዚቃን በአራት እንከፍለዋለን፣ ሳሌ፣ ሚራዝ፣ ደርሲና መስኖይ ብለን ነው የምንከፍለው። ሳሌ ማለት በአንድ ሰው የሚዜም ዜማ ነው። በአንድ ሰው ብቻ የሚዜም ሶሎ የሆነ ዜማ ነው። በጣም እንደ ኦፔራ ምስበው አይነት ነገር ነው። ያን ያህል ባይለጥጥም ቴምፖ ቢፈጥንም ትንሽ ከኦፔራ የሚፈጥን ትንሽ ቢሆንም ግን ያን ያህል ሶሎ ነው በጣም። አዲያዮ መዲያይ አዲያ አዲያይ ፍቅረኛ ነው ዞደት ኮሚልኬንያው። ለምሳሌ ትዝታ፣ አሁን እንደ ትዝታ እናንተ ትሉታላችሁ፣ ሴነ ፍቅር ይባላል በእኛ አሁን ሙጢረት መዜለም ወይ አንተ ዜለም ኮዋል ቁብር ጊሒሳት ፌሄ ዘልባት ቢሰርኻንኹን ይሄ ምናምን ላ አድያዩ መድያየ አድያይ አድያይ ወርላይ ጫቴ ደንቦ ባጃይ ቆሬ አድያዩ መድያይ። ሚራዝ ለሁለት የሚዜም ዜማ ነው። ለሁለት የሚዜሙ ዜማዎች ናቸው። ሚራሶች ለሁለት ነው የሚቃኙት፣ ሚይዝና ከቸርና ትሮወር አላቸው። ያ ማለት ኳየር የሚይዝለትና ሊድ ቮካሊስት አለው። ይበስ ይዛል እና ይላህድ ይዛል ይባላሉ። በዛ ይዜም አሉ ኩዴ ከፈር ያሌ ኩዴ ስል ገና ከመጨረሱ ጠልፎ እንደገና እሱ ደግሞ በሁለተኛ ድምፅ ይሰራዋል ማለት ነው። ከሌሌሌሌሌሌሌሌሌሌሌ ምናምን ብሎ ይቀባበላሉ። መስኖይ 400 ዓመት የሞላው ከ400 እስከ 600 ዓመት እድሜ ያለው የመጽሐፍ ስም ነው። መስኖ የተባለበትም የተለያዩ ገጣሚያን በሶማሌኛ በአረበኛና በሀረሪ ቋንቋ ጽፈው የቀላቀሉት ነው። የተሰበሰበ ነው። ገጣሚዎቹ አይታወቁ። እሱ ደግሞ ያ መጽሐፍ ደግሞ የያዘው ምንድን ነው? አንዲት ሴት ከታጨችበት ጊዜ ጀምሮ አንድ አግብታ አንድ ዓመት እስኪሞላ ድረስ ያለውን ጊዜ በዘፈን የሚያወድስበት ነው። አረቡም የሀረሪም ይጫወታል፣ ሀረሪም የአረቡም ይጫወታል ምናምን እንደዚህ አይነት ነገሮች ነበሩ። በዛ ነው የኛ ስታይል ወደ ምስራቅ ይሄዳል ማለት ነው። ወደ ህንድም ይሄዳል፣ ወደ አረብ ይሄዳል፣ ወደ ቱርክ ይሄዳል። አንዳንድ ሙዚቃዎች ምናምን አሁን ለምሳሌ እኛ ኮታ ኮት ምናምን የምለውን ለመጀመሪያ ጊዜ እኔ ከሙዚቃ ጋር አቀናብሬ እንዳይጠፋ ራሱ በማለት በአሁን ጊዜ ያሉት ልጅ ሙዚቃ ይፈልጋል። በዛ ስትከትለት ለሙዚቃው ስል ያውቀዋል ማለት ነው። ነገር በእንደዛ አይነት ለመስራት ሞክር ያለው አንድ ሁለት አልበም ሰርቻለሁ። በእንደዛ አለ የርለ ዩደድ አንበካሹ ዚላዩናችሌ አንበካሹ ዚላዩናችሌ። ብዙ የእኛ ስራዎች በፌዴራል ሚዲያዎች አይገኙ፣ አልተሰሩ። በጣም መሰራት አለበት። አሁን በቅርብ የሰራናቸው ብዙ ስራዎች አሉ። እነዚህ በማስፋት ስራና እንዲወጡ ፕሮሞት እንዲደረጉ የማድረግ ስራ ላይ የሚታዩ ጥረቶችን ቀርፎ በዛ ልክ መስራት ይጠበቃል። እሱን ጀምረናል። ይህንን እንግዲህ እያሰፋን እንሄዳለን ማለት ነው። አንቺ የትዝታ ባቲ አምባሰል ውስጥ ብቻ ቆመን ሳይሆን ቀጥለንም ልንጠራው የምንችለው የሙዚቃ አይነት እንዳለ ራሱ ሩቱ ወደ ውስጥ የሚያስገባ ስለሆነ ያለው መሆኑ ጥናቶች በጣም አሁንም ሰፊ ፈለ አሁንም አልተጠናም። በቅርብ ጊዜ ወዲህ እንግዲህ ከፌደራል ተቋማትም ጋራ እንደዚሁ እየሰራናቸው ያሉ ስራዎች አሉና በዚህ እያልን እንግዲህ በጥናት ደረጃ የሚጠናውንም እንዲጠና በስልጠና ደረጃ ስልጠና የሚሰጥበትንም ዘርፍ እየለየን ስልጠና እየሰጠን ሌላውንም እየደገፍን በዚህ ኤሪያ ላይ የተሰማራውንም እየደገፍን ይህን እያሰፋን የምንሄድበትን አጋጣሚዎችም እየፈጠርን ያለ ነው። ሰላመት ሰላሚ ደብርተሺ ወይ አንኩዴ ደብርተሺ ወይ